መልካም እንዳነሱት እርስዎ ከዚህ ከምርጫ በፊት መስተካከል ያለባቸው ነገሮች አሉ፣ ህገ መንግስቱ መሻሻል አለበት ብለዋል። ይሄ ስራ የሚፈልግ ነገር ነው። በዛሬውኑ ቀን ይህንን ሁሉ ነገር የለውጥ ኃይሉ ሊያደርግ አይችልም። ይችላል። ገለልተኛ ፍርድ ቤት ለማቋቋም አንቀጽ 105 አለ በኮንስቲቱሽን ውስጥ። የፌዴራልና የህዝብ ተመራጮች አንድ ላይ ሴሽን አድርገው ማሻሻል ይችላል። በምን ያህል ፍጥነት? ለምሳሌ አሁን ላይ ስለ መንግስት ሲነሳ የሚነሳው መንግስት አገር ማረጋጋቱ ላይ ብቻ ትኩረት እንዳደረገ፣ በተለያዩ ቦታዎች ግጭቶችን ለተለያየ ዓላማ የሚያስነሱ ሰዎች አሉ ይባላል። ስለዚህ መንግስት አሁን አትኩሮ ሙሉ ኃይሉን እየተጠቀመ ያለው አገር በማረጋጋቱ ረገድ ነው ያለው። አንዳንድ ሰዎች ደግሞ ይህንኑ ግጭቶችን አስታከው ምርጫው ወዲያውኑ እንዲደረግ ደግሞ ይፈልጋሉ። በህገ መንግስቱ መሻሻል ላይ ደግሞ ስራ አልተሰራም። ይህ እንዴት ያውታል? በዚህ ጥድፊያስ ወደ ምርጫ መግባት አለብን ወይ ብለው ያስባሉ? እኔ ጊዜ አለ ከምርጫው በፊት መደረግ ይችላል ባይ ነኝ። የጸጥታ ጉዳይ አለ። የጸጥታ የሚመለከታቸው የመንግስት ህግ አስፈጻሚ ስራ አስፈጻሚዎች አሉ፣ ፖሊስ፣ ሚሊተሪ። የህዝብ ተመራጮችና ፓርላማ አባላት በየቦታው እየሄዱ ጸጥታ ያስከብሩበት። አሁን ደግሞ ተቋርጦት ነው አቶ ደረጃ መቋርጦት። አሁንም በዚህ በቅድም እንዳነሱት አገር ማረጋጋቱ የፖሊስ ስራ ነው ስላሉኝና በጣም ስላቀለሉብኝ ነው። ነገር ግን የዚህን አክል ፖሊስ የሚያረጋጋው ነው ወይ? ከሌ ከኔ መንደር ይውጣልኝ የሚል ማህበረሰብና ሌሎች ሰዎችም እንደዚሁ በተለያየ ሁኔታ በአገራቸው በስጋት የሚኖሩበት በሀገር ሆነች ኢትዮጵያ ና ለመንግስት በጣም ቀላል ነው ፖሊስ የሚሰራው ስራ ነው ስላሉ ነው። ነገር ግን ወደ ሲኦል ደጅ የተጣደፈች የነበረች ሀገር የለውጥ ሰዎቹ እንደተረከቡ እናውቃለን። ሲወስዱ አሁን የሚያተኮሩት በዋናነት እየሰሩ ያሉት ሀገር ማረጋጋቱን ነው። ይሄ ነገር ከፖሊስ አያድፍም ወይ? እንዴት ሳርገው በዚህኛው ሁኔታ ይሳተፋሉ? ምርጫውስ እንዴት ሆኖ ይሆናል? እነሱ እስካሁንም ድረስ ግጭቶችን ሲያበርዱ ሲያረጋጉ ሀገር በተለያየ ቦታ ላይ የሚለኩስባቸውን እሳት ለማጥፋት አሜሪካ ተጉ ይመስላል። የአሜሪካን ኤግዛምፕል ልስጥሽ። በሲቪል ወር ነበር አሜሪካ ውስጥ ከፍተኛ ሲቪል ወር። 600,000 ሰው ነው የሞተው በዛ ሲቪል ወር ጊዜ። ሊንከን ነበር ፕሬዚዳንት እና 1964 በ1864 ኢሌክሽን በዚህ ሲቪል ወር መሃል ኢሌክሽን ማድረግ ጥሩ አይደለም እና አገሪቷ በጠቅላላ በጦርነት በተወናወጠችበት ጊዜ ምርጫው ይተላለፍ የሚል ሐሳብ ቀረበ እና ሊንከን እኛ የምንዋጋው ይሄው በሙሉ ዩኒየኑን ፕሮቴክት ለማድረግ ዋናው እኮ ዴሞክራሲው ነው፣ ምን ሞተውም ለዴሞክራሲው ነው እና አናስተላልፍም ብሎ ሲወስን እንደሚሸነፍ አምኖ ነበር። ቢኮዝ በዛ ሰዓት የዩኒየን ፓርቱ እየተሸነፈ ነበር። ከዛ ልክ ከምርጫው በፊት አትላንታ ሲይዝ ተለያዩ ቦታዎች ቪክትሪ ሲያገኝ ተመረጠ እንጂ እንደሚሸነፍ እየገባው ነበር ምርጫውን የሚያካሄደው እና ዴሞክራሲ ከዴሞክራሲ ሲስተሙ በላይ ፕሮሰሱ በላይ ለሰላም አስፈላጊ ሰላም ለማምጣት ከአንቺ ካልሻቸው ማረጋጋት የተለያዩ ስራዎች ጋር ይሄ ራሱ ምርጫውን በስነ ስርዓት ማካሄዱ ራሱ ለዛ ፕሮሰስ የዛ ፕሮሰስ አካል ወይም ገንቢ ነው ባይ ነኝ። የዚህ ብሔር አባላ ላይም ትግራይ ማየት አልፈልግም፣ ኦሮሞ ማየት አልፈልግም፣ እንደዚህ አይነት የሚሉ ባለጌ ሰዎች ይኖራሉ። ዴሞክራሲ ሜሲ ነው። ሁሉ ጊዜ የመናገር መብት እንደፈለገ ስትሰጪው መሰደብ እንዳለ ማወቅ አለብሽ። ያንን ትተን ኢግኖር አድርገን መቀጠል መቻል አለብን። እርግጥ ያን ብሎ የሰውን መብት የሚነካ ሰው መከሰስ አለበት። የፌዴራሊዝም ሲስተሙ ራሱ ብዙ ሰዎች የገባቸዋል መሰለኝ በደንብ የፌዴራል አሰራር ኢትዮጵያ ውስጥ ስላልነበረ፣ በቀድሞውም በ27 ዓመት ውስጥም ፌዴራሊዝም አልነበረ በስም ብቻ ነው እና የግለሰብ መብቶች በክልል ያሉ ማንኛውም ኢትዮጵያዊ ዜጋ መብት
من مهون اندالبت بفيدرال سيستم سو بدم يترى كالما ردات هي نيري انا ميلو املكاكت فيدراليزم كالما ردات يمتا سلاذا من نغاغر انشلال بسم بتام بزو بروبلموتش قالو نذا بروبلموتش بهيدت نو نفطت سلاذي بمرجعو مدرك علبت من منم هونو كمنغستو تشاشلوم نو ميلوت غيزيو يبقال نو ميلوت ይበቃል መልካም በዚህ በቅርብ ጊዜ ውስጥ በትግራይ ላይ የተደረገ ሰልፍ ነው በምጾችን ሲያነጋግር ነበር በሚዲያዎችም እንደዛው ህገ መንግስቱ ይከበር የሚሉ መፈክሮች በስፋት ታይተዋል የህዋት ባለስልጣኖችም እዚው በእኛ በራሳችን ቻናል ላይ መተው በህገ መንግስቱ ሙሉ ለሙሉ የለም አሁን ላይ ተጥሏል እስከ ማለት ደርሷል ህገ መንግስቱ ይከበር ማለትስ ምንድነው? ህገ መንግስቱ የለምስ? ይሄ ያስፈራናል። ይሄ ሲስተማችን ከዚህ 27 አመት የተፈጠረው ሲስተም ድክመት ነው። ህገ መንግስት ይከበር ተብሎ ሰላማዊ ሰልፍ አይወጣ። ህገ መንግስት ይከበር ለማለት ፍርድ ቤት ነው የሚከደው። ሲስተሙ ግን ያን ፍርድ ቤት ስላላቋቋመ ብዙ ያኔ ሳያቸው ወጣቶች ናቸው ህገ መንግስት ይከበር ምናም ብለው ወጡት። ህገ መንግስት ይከበርት ብሎ ድንጋይ መወርወር መቅረት አለበት ወይም ሰላማዊ ሰልፍ መውጣት መቅረት አለበት ህገ መንግስት ለማስከበር መብቱ የተነካ ክልልም ሆነ ግለሰብ ፍርድ ቤት ነው መሄድ ያለበት ያንን ለማድረግ የፌደራል ኢንዲፔንደንት የሆኑ የፌደራል ፍርድ ቤቶች በየቦታው መቋቋም አለባቸው ሁለተኛ ህገ መንግስት ይከበር ስንል አንቀጽ መጥቀስ አለበት የትኛው ህገ መንግስት አንቀጽ ነው የተጣሰው ኦኬ በማላይ ነው የተጣሰው እነዚህ ሁለት ነገሮች ከታወቁ ያ ሰውዬ መክሰስ አለበት ለምን እንደው ህግ ያለበት ሀገር እኮ በስለ ህግ ካወራን ፍርድ ቤት መሄድ ነው ያለበት እና በጥቅሉ ህገ መንግስቱ ተጣሰ ህገ መንግስቱ ጠበቃ ሆነሽ አንድ ነገር ስታይ ካንቀጽ ነው የምትጀምሪ እና የስለ የትኛው ህገ መንግስት የተጣሰው የትኛው እንደሆነ ካልጠቀሽ መልስ መስጠት አስቸጋሪ ነገር ግን በእኔ አመለካከት ህጉ ሁሉንም በእኩልነት ማየት መቻል አለበት ህጉ ደግሞ ተሸናፊና አሸናፊ በመሃሉ እንዲኖር መፍቀድ የለበት የትግራይ ህዝብ የማይደሰትበት ኮንስቲቱሽን ለኢትዮጵያ አይጠቅማትም የኦሮሞ ህዝብ የማይደሰትበት ኮንስቲቱሽን ለኢትዮጵያ አይጠቅማትም አነጋገራችን የትግራይ ህዝብ የኦሮሞ ህዝብ ስንል አለመብሰላችንን ነው የሚያሳየው በበሰሉ ሀገሮች ስለ ግለሰብ ነው የሚያወሩት ስለ ግሩፕ ሳይሆን ምክንያቱም የግለሰቦች ፍላጎት በቤተሰብ ማለት እንኳን የተለያየ ነው የያንዳንዱ ኢትዮጵያዊ ዜጋ መብት የማይጠበቅ ኮንስቲቱሽን ዋጋ የለውም የያንዳንዱ ኢትዮጵያዊ ዜጋ መብት ከተጠበቀ ደግሞ የግሩፖች መብት ይጠበቃል ሶ በእኔ አመለካከት የፌደራል ስትራክቸር ካለ የፍርድ ቤቶች እነዚያውን ተበነሱት ነገሮች ፕሮብለም ሊፈቱ ይችላሉ። እንዳሉት ወጣቶች ሊሆኑ ይችላሉ መፈክሮቹን ይዘው ወጡት ህገ መንግስቱ ይከበር የሚለው እሱንም እንዳሉት ይቀር ማለት ነበርባቸው። ማን ያመለካከት የትኛው ህገ መንግስት ነው የሚከበረው ሌላ ራሱን ይቻላል ጥያቄ ነው እንዳሉት እሱንም ለመውሰድ ወደ ፍርድ ቤት መውሰድ እንደልባቸው ተናግረዋል። ነገር ግን የህወሓት ባለስልጣኖች በዚህ በራሳችን ቻናል ላይ መተው በመቀሌ ዩኒቨርሲቲ በነበረው ስብሰባ ላይ ተጠይቀው ህገ መንግስቱ የለም አሁን ላይ እስከ ማለት ደርሰዋል። አቦይ ስባት ናቸው ይሄንን ንግግር የተናገሩት እኛው ቴሌቪዥን ቻናል ላይ ነው መጡት። እሳቸውን አመለካከት መግለጽ አልችልም። ትንሽ የሚያስቀው አሁን ማለታቸው ህገ መንግስት የለም አሁን አለ ድሮ ነበር ማለት ነው እና ይሄ ህገ መንግስት ከድሮም ጀምሮ ፕሮብለም ነበረው መንግስት ተከትሎት ደግሞ አያቅም ድሮም መቼ ህገ መንግስት ተከብሮ ያቃል ኢትዮጵያ ውስጥ እና የህገ መንግስት ለመከበር ነፃና በጣም ጠንካራ የሚለው የሚያዘው ተግባር ላይ የሚሆን ሱፕሪም ኮርት መኖር አለበት ያ ከሌለ ህገ መንግስት ሊከበር አይችልም ህገ መንግስት ለመከበር ደግሞ የመንግስት ባለስልጣን ፈቃደኝነትን ይጠይቃል። እኔ መንግስት
አሜሪካ ውስጥ የተለያዩ ክሶች መስርቻለሁ። የመንግስት ባለስልጣኖችን ከስሼ ማለት ነው። ከፕሬዚዳንት ትራምፕ ጭምር። ስለዚህ ሌላ ጊዜ ማውራት እንችላለን። ግን ስከስ እነዚህ ሰዎች ፍርድ ቤት የሚያዘውን እንደሚቀበሉ ምንም ጥርጥር የለኝም። ኢትዮጵያ ውስጥ አንድ ሰው እስር ቤት ከገባ በኋላ ባላግባብ ነው የታሰርኩት ብሎ የደህንነቱ የተለያዩ ሚኒስትሮችን ከሶ ካሳ የወሰደበት ጊዜ አለ? አንቺ በመጣቂው ሰምተሽ ታውቂያለሽ? አላውቅም። ስለዚህ ገመንግስቱ ድሮም አሁን የለም ድሮ አለ የሚለው በጣም የሚያስቅ ንግግር ነው። ከትግራይ ካቢም በከፍተኛው ኔታ የሚነሳው የህገ መንግስቱ ጉዳይ ስለሆነ እሳቸው ደግሞ ከህዝቡ ሳይሆን እሳቸውም የመንግስት ከፍተኛ ባለስልጣን ስለነበሩ ህገ መንግስቱ ጨርሶኑ የለም አሁን ላይ ሲሉ እሱን አንተ የህግ ባለሙያ ስለሆኑ እርሶ የለም በመስብል ደረጃ ኢትዮጵያ ህገ መንግስቱ የላት ምንም ይያረግች ህግ የለም በሚያስብሉ ሁኔታ ውስጥ ናት ኢትዮጵያ ካይጋንጻ በእኔ አመለካከት ህግ አለ የለም የሚለው ጥያቄ የሚመለሰው አንድ ተራ ግለሰብ መብቴ ከተነካ ፍርድ ቤት ሄጀ መብቴን አስከብራለሁ ብሎ ሲያስብ ነው። ያ ኢትዮጵያ ውስጥ ኑሮ አያቅም በእኔ አመለካከት። አንድ ፖሊስ በጥፊ ቢመታኝ ይሄን ፖሊስ ከስሼ ካሳ ተቀብዬ ሰውየው ደግሞ ከስራ ሊባረር የሚችልበት ወይም ዲሲፕሊን አክሽን ሊወሰድበት የሚችልበት ስርዓት አለ ወይ? አለቆቼ ሲዘርፉ አይቼ ብናገርና ከስራ ቢያስወጡኝ እነሱን ከስሼ ካሳ ተቀብዬ እሄዳለሁ ወይ? የህግ የበላይነትና የህግ መኖርን የሚገልጸው የአንድ ተራ ግለሰብ ውስጥ ያለ እምነት ነው። እና ያን በሂደት ለመፍጠር ስትራክቸር ያስፈልጋል። ያ ስትራክቸር የለም። እኔ መንግስት መብቴን ሲነፍገኝ መብቴን ተነፍጓል ብዬ ሄጄ ከስሼ ምንም ገንዘብ የሌለኝ ሰው የፍርድ ቤት አክሰስ ያስፈልገኝ ህጉ ይፈቅድልኛል ወይ? አንድ ተራ ደሃ ጠበቃ ይዞ ከሶ ካሳ የሚያገኝበት ሲስተም አለ ወይ? ያለ ማድረግ በተለያዩ ቦታዎች የፌደራል ፍርድ ቤት መኖር አለበት። ለምሳሌ ከዚህ ክልል ውጣ ሲባል ፌደራል ፍርድ ቤት ሊሄድ ብል እኔ ባለው የሊጋል ስትራክቸር የት እንደሚታገል የክልል ፍርድ ቤት ነው የሚለው። ምክንያቱም የኢትዮጵያ ኮንስቲቱሽን የክልል ፍርድ ቤቶች የፌደራል ጉዳይ ያያሉ ይላል። የፌደራል ስራ የፌደራል የኮንስቲቱሽናል የፌደራል ጥያቄ የክልል ፍርድ ቤቶች አጣምረው ያሉ ይላል። ይሄ ተከፍተኛ ፕሮብሌም ያለው። ስለዚህ እኔ ክልል ሲያባረኝ እጄ ክልሉ ጋር እጄ ክልል የመደበው ዳኛ ጋር ነው የምጠይቀው። ያ መቅረት አለበት። በተለያዩ ኤሪያዎች የፌደራል ፍርድ ቤቶች ተቋቁሞ የፌደራል ይግባኝ ፍርድ ቤቶች ተቋቁሞ ከዛ በኋላ ደግሞ ሱፕሪም ኮርት ኢንዲፔንደንት ተቋቁሞ እነዚህ ሰዎች ከዚህ ቦታ አንተ እዚህ ሀገር ሰው ስላልሆንክ መሬት አልሰጥም ብለውኛል፣ የቢዝነስ ፍቃድ አልሰጥም ብለውኛል ብዬ ከስሼ ስጥ ተብሎ የክልሉ ፕሬዚዳንትም ሆነ ኃላፊ ተጠርቶ ዳኛ ጋር ቀርቦ ላጠፋሁት ጊዜ ለኔ ጠበቃ የሚከፍለው ተመድቦበት ተቀጥቶ የሚሄድ ጊዜ የህግ የበላይነት አለ። መልካም አቶ ድርጃ፣ ያው በዛ በጥብቅና ሙያ ላይ እንዳሉ ይታወቃል። በአሜሪካን ሀገር ምናልባት ወደ አገሮት ሲመለሱና ሲያዩት፣ ምክንያቱም ኢትዮጵያዊነት በዚህ ነው ያደጉት ረጅም ጊዜዎትንና ስራዎት እዛ ቢሆንም እንኳን የዛ አገር የህግ አካሄድና የዚህ ይቀጭቡታል። ጥያቄሽ በጣም ከማሳቁ የነሳ ልወድቅ ነበር። ለነገሩ ማነጻጸርም ፌር አይደለም። የዛ የህግ ትራዲሽን ብዙ አመት
ከእንግሊዞች የመጣ ስለሆነ የብዙ መቶ ዓመታት ትራዲሽን ነው እና ማነጻጸር አይቻልም። ምንም ባናነጻጽረው ነው የሚሻለው። እዛ አይነት ደረጃ ላይ ለመድረስ ምን ያስፈልጋል የሚሉትን ነገሮች መጀመር ብንወያይ ጥሩ ነው። ሲጀመር አሜሪካ ውስጥ አንድ ፍርድ ቤቶች በየቦታው አልነበሩ። ዳኞች እና ጠበቆች በፈረስ ሄደው ነው ፍርድ ቤት በተገኘው ቤት በተገኘው ሆቴል ቤት ያቋቋሙ የሚፈርዱት። ምንድነው ያ ፍርድ ለሁሉም ስለሚያስፈልግ እንደ ኮሞዲቲ መሄድ አለበት በተለያየ ቦታ ላይ። አካባቢው አንድ ሰው ፍርድ ቤት ስለሌለ ህግ አይቶ ህግስ ፍትህ አጥቶ መቅረት የለበትም። እና ያ የህግ አስፈላጊነት አመለካከታቸው ውስጥ የሰረጸ ስለሆነ ነው ሊዳብር ይቻላል። እኛ ጋር ፍርድ ቤት ከመሄድ ይልቅ ጉቦ መስጠት ይሄን ነገር አትችልም ሲባል ሰውየው እንዴት አልችልም ህጉ ይፈቅድልኛል ብሎ ከመክሰስ ይልቅ ጉቦ ሰጥቶ ማስፈጸም ይቀለዋል። የኔ ለራሴ ህግ የሚፈቅድልኝ ለመብቴ ለምን ነው የምከፍለው? ህጉ መታሰር የለበትም የሚል ከሆነ ሰውየው አስሮ በጉቦ የሚወጣ ከሆነ ፍርድ ቤት አለ። እንደዛ አይነት ሲስተም በጣም ብዙ ፕሮብሌም አለ። የግለሰብ መብት የሚባለው ራሱ እኛ ሀገር በደንብ አልጎለበትም። ያለቃና የሎሌ ባለስልጣን የማክበር የመስገድ የዛ አይነት እንትኖች አሉ። ባለስልጣኑ የኔ አገልጋይ ነው ብዬ እንዴት ህግ የሚለውን አይፈጽም ብዬ ለመክሰስና ለማስፈር ያንን እሱ ላይ ለማስፈረድ ሰው ያባሉ የለው። ሶ መመሪያ ሲወጣ ይሄ መመሪያ ከኮንስቲቱሽኑ ጋር የተጻረረ ነው ብለው መክሰስ አለባቸው። አሁን ሰሞኑን ሰዎች ሬንት በጣም ጨመረብን ብለው ትላንት ሰላማዊ ሰልፍ ሰራ ነበር። እነሱ ሰው አሁን ይሄ ህጋዊ አይደለም ካሉ ፍርድ ቤት መሄድ አለባቸው። እኛ ጋር ሁሌ እንደዛ ነው። መጀመሪያ ፍርድ ቤት ሄደን ነው ሰላማዊ ሰልፍም ሲደረግ ፍርድ ቤት ፍለፊት ኦሬዲ ክሱ ተመስርቶ ያንን በመደገፍ ነው። መልካም በዚሁ ጋር አያይዤ ከህግ እንግዲህ መስመር አንወጣም ሙያው ስለሆነ ነው። እርሶ እንደ ህግ ባለሙያ በቅርብ በሜቴክ ላይ የተደረገው መንግስት የወሰደው እርምጃ ነው። የሜቴክ ጀነራል ናቸው። በካቴና ታስረው የወረዱበት ሁኔታ አወዛጋቢ ነው ተብሏል። እርስዎ ከህግ አንጻር ሲያዩት እንዴት ነበረ? ተጠርጣሪ ናቸው እንጂ ወንጀለኛ አይደሉም። እንዴት እንደዚህ ይታሰራሉ? ጀነራሉ ለሀገር የጠቀሙ ሰው ናቸው የሚሉ አቤታዎች እና ቅሬታዎች እንዲሁ ነበሩ። እኔ የማየው አንድ ወንጀለኛ ተብሎ አንድ ሰው ሲያዝ መጀመሪያ ነው የሚታሰረው። ገና በአሜሪካ አንድ ሰው ወንጀለኛ ነው ተብሎ ፖሊስ ሄዶ ሲይዘው ያኔ ነው የሚያስረው። የሰውየው መታሰርና ወደ ፍርድ ቤት መቅረብ ስለ ጉዳዩ ያለውን ዲቴል ስለማላውቀው ነው ተከላካይ ጠበቃው ነው በጣም ብዙ ከሺ 2000 3000 ኬዞች ሰርቻለሁ። አንድ ሰው ተከሰሰ ማለት ወንጀለኛ ነው ማለት አይደለም። ወንጀለኛ ነው የሚለው መንግስት ነው። ፍርድ ቤት ግን ያንን ሰውዬ ገለልተኛ ስለሆነ ፍርድ ቤት እንደ ወንጀለኛ ሳይሆን እንደ ንጹህ ሰው አይቶ ነው ጉዳዩን የሚያየው። የኔ ችግር ከሜቴክ ጋር በተገናኘ የሰውየው መታሰር ወይም በካቴና መወሰድ አይደለም። እኛ ሀገር አሜሪካ እኛ ሀገር ልበለው እዛ ኢትዮጵያ ከኖርኩት 20 አመት እዛ 30 አመት ስለኖርኩ ኦልሞስት እንደ ሀገሬ ነው የሚያው። እና እጅሽን ወደ ኋላ ታስረሽ ነው የምትሄጂው። ገና ፐርፖክ ይሉታል። እንደውም ያንን የሚጠቀሙበት ምንድን ነው ሌሎች ባለስልጣኖች እንዲያዩ እና ሆን ብለው ቴሌቪዥን ጠርተው ሰውየውን አስረው ሲወጡ እንዲታይ ትምህርት መስጫ ያደርገዋል መንግስት። ሌሎችም ሰዎች እንደዚህ ካረጋችሁ ትታሰራላችሁ ለማለት ፐርፖክ ይሉታል። ያ ለእኔ ሰውየው መታሰር ትልቅ እንትን አይደለም። ወንጀለኛ ታስሮ ነው የሚሄደው። ወንጀለኛ ነው የሚለው
መንግስት ከሳሽ ነው ፍርድ ቤት ያን ሰው እንደ ንጹህ ማየት አለበት ትልቅ ችግር ያለኝ እኔ የዋስ መብት መጠየቅ አይችልም የሚለው ላይ ማንኛውም ሰው ነፃ ነው ተብሎ እስከታየ ድረስ የዋስ መብት መጠየቅ መብት አለ ሊሰጠው ላይሰጠው ይችላል ሰው የገደለ ለምሳሌ የዋስ መብት የሚከለከልበት መንገድ ሊኖር ይችላል መጠየቅ ግን መብት ይሄ ዳኛ የመወሰን መብት ሊኖር ይገባል ዳኛው የመወሰን ችሎታ ሊኖር ይችላል ምን መሆን መቻል አለበት ይሄ የሙስና የተከሰሱ ሰዎች የዋስ መብት አይሰጣቸውም የሚለው ህግ የወጣው ለአቶ ስያ ብርሃ ተብሎ ነው አቶ ስያ ብርሃ ሲለቀቁ በዳኛ በነበረችው ብርቱካን ደክሳ የዛኑ ቀን ሚቲንግ አድርገው ተመራጮች አዲስ ህግ አውጥተው በዛ አሰሩት በነጋታው ማለት እንደውም ከፍርድ ቤት እንደወጣን ታስረው ይወጣና ህግ ስናወጣ ለ500 አመት ለ1000 አመት ብለን ነው የምናወጣው ለኔ ለልጆቼ ብለን ነው የምናወጣው እንጂ ለቤቲ ለዘገይ እና እንደዚህ ያለ ለአንድ ሰው ህግ ማውጣት ይሄ ራሱ የሥርዓቱ ድክመት ነው የሚያሳየው እና የዚህ አይነት ህጎች መጨረሻ ላይ ተቀይሮ ደግሞ ህግ አወጡት ሰዎች ላይ ደግሞ አፕላይ አደርጋል ከባሽ እና የዋስ መብት ለሁሉም ሰው መጠየቅ መብት መፈቀድ አለበት በምንም አይነት ወንጀል ምክንያቱም በሙስና የተከሰሰ ሰውዬ ከሌሎቹ ያነሰ ንጹህ ነው ብለው ፍርድ ቤት ላይ አይችልም እንደማንኛውም ንጹህ ነው ብሎ ነው ማየት አለበት እስኪፈረድበት ድረስ ምናልባት የዋስ መብቱም ቢሊዮን ብርም ሊሆን ይችላል እንደ ሰውየው አቅም የሚያጠፋው ማስረጃ ካለ ከቤቱ እንዳይወጣ ሊታዘዝ ይችላል ፍርድ ቤቱ ምን ሊያደርግ ይችላል አቶ ድርጃ አሁን ባለው ሁኔታ እንግዲህ ቀድሞ የነበረው መንግስት ይችን ቀስ ብሎ አስተካክሎ ከነበረና መንግስትማ ይሄንን ህግ ካልተሻሻለ ፍርድ ቤቱ ህጉን መከተል አለበት አሁን ላይ በሜቴክ ላይ ምንም ነገር አዲስ ነገር በሜቴክ ጀነራል ላይ ሊመጣ ይችላል ብዬ ነው ማጀምርም እንዳሉት እርሶ ህገ መንግስቱ ይሻሻል ህጉ ሲሻሻል ነው ነገር ግን እኔ ዳኛ ብሆን የህገ መንግስቱ ማንም ሰው ተከሳሽ ንጹህ ነው ብሎ ይላል ህጉ ማንኛውም ተከሳሽ you presumed innocent እስኪፈረድብሽ ድረስ እና የዋስ መብት መጠየቅ አይችልም የሚለው ከህገ መንግስቱ ጋር የሚጻረር ስለሆነ ውድቅ አድርጌዋለሁ ብዬ የዋስ መብት ሰጣለሁ ያን ጊዜ መንግስት አቃቤ ህግ ይሄ ፓርላማ ያወጣው ህግ ነው እንዴት ተግባር ላይ አለዋለን ብሎ ይግባኝ ይላል ሱፕሪም ኮርት ሲሄድ አው ይሄ ያወጣችሁት ህግ በአንድ ሰው ያወጣችሁት ህግ ከህገ መንግስቱ የሚጻረር ስለሆነ ውድቅ ነው ብሎ ሊወስን ይችላል ወይም ውድቅ አይደለም ብሎ ሊወስን ይችላል የዳኛ ኢንዲፔንደንት ማለት ገለልተኝነት ማለት ይሄ ነው መልካም እስቲ የብሔር ጭቆና በኢትዮጵያ ውስጥ አለ የለም ነበር ድሮም ነበር ወደፊትም ይኖራል ጭቆና በተለያየ መልኩ ነው የሚኖረው እኔ አንድ ቢሮ አቋቁሜ አንድ ኦሮሞ አልቀጥርም አማራ አልቀጥርም ትግራይ ተወላጅ አልቀጥርም ልል ይችላል እሱ ራሱ የራሱን የቻለ ጭቆና ነው የመንግስት ባለስልጣን ሆኜ እዚህ ቢሮ ይሄ እንዳይነሳ አይገባም ልል ይችላል ያ የራሱን የቻለ ጭቆና ነው ጭቆና በብሔር በጾታ በእኛ ሀገርም በሴክሹዋል ኦሪንቴሽን ወይም አንድ ሰው በሚፈልገው አይነት የጾታ ምርጫ ጭቆና ይኖራል በሃይማኖት ጭቆና ይኖራል ወደፊትም ይኖራል ጭቆና የሌለበት አገር አላቅም ኢትዮጵያን ብቻ ሳይሆን ስለዚህ የኤርትራ ነጻ አውጪ የትግራይ ነጻ አውጪ የኦሮሞ ነጻ አውጪ የሁላዴን ነጻ አውጪ የሚባሉ ድርጅቶች ልክ ነበሯ የድርጅት መኖር አይደለም ፕሮብሌሙ ያ ሲስተም ተጨቆንኩ ሲል አንድ ሰው አልተጨቆንኩም ብሎ መከራከር ዋጋ የለ
የተጨቆነበትን ተጨቆንኩ ሊል የቻለበትን ምክንያቶች ተረድቶ በዛ ሲስተም ውስጥ እነዛ ምክንያቶች መልስ ለመስጠት መሞከር ነው። የኔ አሁን ትልቁ ችግሬ ተላዩ ድርጅት አባላትን ሳናገር አሁን እንዲህ አይነት ተቃዋሚ ነን ወይም ደግሞ ጭቆና አለ ይላሉ። ባለው ህግና ባለው ሲስተም ውስጥ መሻሻል አለባቸው የምትለውን 3 ወይም 4 ነገሮች አንተ ፓርቲ ምንድናቸው? አሁን ኦኤልኤፍ አባል ጠይቃለሁ። 3 ጥቀስልኝ። አሁን ዶክተር አብይ ያደረጉ ካለው ውጪ መንግስት ያደረገ ካለው ውጪ የምታደርገው 3 ነገሮች የለም። ምን ነገሮች ነገር የለም። እና በፖሊሲ ደረጃ መወያየት አለብን። ያልተጨቆነ ግሩፕ የለም። እኔ ሳድክ እንደ ጉራጌ ተጨቆነ የለም። ጆኩ በሙሉ ስለ ጉራጌ ነበር። ትዝልሽ እንደሆነ አይባል አንዳንድ ጓደኞቻችን ጉራጌ ነን ሁሉ አይሉም ነበር። ግን እንደ ጉራጌ ጆክ ሲኖር ስለሚሰሩ ገንዘብ ሰብ አድርገው ትልቅ ነገር ስለሚፈጥሩ ነበር ጆኩ። በኋላ እነሱ ያደጉ ሀብታም ሆነው ጆኩ ሌላው ጆከኛው ላይ ሆነ። ገባሽ? እና የነጻውጪ የምናምን እንዘያ የለኔ ራስናት ትልቅ ነገር አይደለም እሱ። ጥያቄያቸውን መመለስ መቻል ነው ኢምፖርታንት። መልካም። አቶ ደረጃ በጣም ኃይለኛ ናቸው። ከፕሬዚዳንት ትራምፕ ጋርም ተጣቀባውስ ገብተዋል ተብሏልና ምንድነው ከፕሬዚዳንት ትራምፕ ጋር የነበራችሁ ነገር? አይ ፕሬዚዳንት ትራምፕ የሚያቆኝ አይመስለኝም። ከእሳቸው ጋር አይደለም ግን እሳቸው ያወጡት መመሪያ ነበር። ያወጡት መመሪያ እስላሞች የሙስሊም ባን የሚባል ኤግዜክቲቭ ኦርደር አውጥተው ቅዳሜ ጃንዋሪ 27 መሰለኝ ሁለት የኛ ክላይንቶች ክላይንታችን የሆኑት ስለታሰሩ የዩኒቨርሲቲ አስተማሪዎች ናቸው። ግሪን ካርድ አላቸው። ከፓሪስ በአካዳሚክ ኮንፈረንስ ተካፍለው ሲመለሱ ሎጋን ኤርፖርት ላይ ታሰሩ። በትኛ የኔ ባለቤት አሜሪካዊት ናት፣ ሱዛን ትባላለች። የኢሚግሬሽን ሎየሮች አሶሲኤሽን ፕሬዚዳንት ነበረች በዛ ጊዜ። እና አንድ ነገር ማድረግ አለብን በዚህ ትራቭል ባን ምክንያት ሰዎች በጣም ብዙ ይጉላላሉ። ሁለተኛ እስልምና ሃይማኖት ላይ ብቻ ተከትሎ የመጣ ባን ነው። የአሜሪካን ህገ መንግስት የሚጻረር ነው። ስለዚህ ይሄንን የነጻ አገልግሎት ሰተን እንድንከስ በሱ ስም እንከስለት ሰው ፍለጋ ብላ ኤርፖርት ሄዳ የታገዱ ሰዎች አገኘች ዘመዶቻቸው የሚጠብቋቸው እና ያንን እነዛን ሰዎች ሪፕሬዘንት አድርገን ፕሬዚዳንት ትራምፕን የሚከስ ሎሱት ፋይል አደረኩኝ። እኔ ዳኛ አነጋገርን። የዛኑ ቅዳሜ ቀን ዳኛዋ ምሽቱን ፍርድ ቤት ከፍታ የመንግስት ጠበቃ ካለበት ቦታ እንዲመጣ ተደርጎ የፍርድ ቤት ኦፊሰሮች ከየቤታቸው ተጠርተው ከሌሊቱ 9 ሰዓት ያ ትራቭል ባን ተግባራዊ እንዳይሆን የሚመጡ ሰዎች በሙሉ ድሮ በሚገቡበት መልክ ከነዛ ከእስልምና ተከታይ ሀገሮች የሚመጡ ሰዎች እንዲገቡ ወስና ለያን የመንግስት ደሞ ዩኤስ ማርሻሎች ለያንዳንዱ አውሮፕላን ኤርላይን እንዳይከለክሉ ማዘዣ ሰጠች። ሶ የዛ አይነት የህግ ፕሮሰስ ወደፊት ኢትዮጵያ ውስጥ እንዲመጣ እንዴት ነው የምናረገው የሚለውን ነው እኔ ማስበው። ለጊዜ በጣም አመሰግናለሁ አቶ ደረጃ እዚህ ድረስ መጥተው ለቃለ መጠይቅ ፈቃደኛ ሆነው ስቱዲዮ ድረስ ለመጡ። እንዳልኩት በፌዴራሊዝም ጉዳይ ላይ አርቲክሎችን አይቻለሁ እርሶ የጻፉትን፣ በዛ መልሳለሁ ለተመልካቾችም ቃል ገባለሁ እሱን ይዤ ለመምጣት የህግ ባለሙያ ነው። አገሮት ደግሞ መጥተው እንዲያገለግሉ በዚህ በህግ ሞያዎት የተበላሹ ነገሮችን እንዲያስተካክሉ በግሌ እመኝሎታለሁ። መልካም እድል። እኔም ስመጣ ከባድ ጥያቄ ትጠይቃለች ተብዬ ነው የመጣሁት። ለዛ ነው አንቺን ጋር የመጣሁት። እና እነዚህ የተነጋገርናቸው በሙሉ ኢምፖርታንት እና ከባድ ነገሮች ናቸው። ይሄ ነው አመለካከት ነው።
በጣም አመሰግናለሁ። እሺ፣ መልካም ድል። ደህና ይሁኑ። እሺ፣ እሺ፣ ተመልካቾቼ ፕሮግራሚን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ ግራ እንስከምንገናኝ በያላችሁበት ደህና ስትልኝ።